ር 252015 ዓ ም ጠና ስሊ እንደምናመሻቸው የኢትዮጵያ ቴሌቪዥን ነው የቲቪ ከዜናዎቹ ጋር በቢዝነስ ወንደ በስፖርት ጫና ያል ጠብቋቸዋል። ዋና ዋናዎቸ ላሳውቃቸው በሀገርአቀፍ ደረጃ ለሚሰዋሩ ቁርሾችና መገፋፋቶች መፍትሄ ለማምጣት የሽግግር አስፈላጊ የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ ወደ ሞሮኮ አቀሙ በቢዝነስ ዘገባችን የኢትዮጵያ ንግድ ባንክ በተያዘው በጀት አመት ስድስት ወራት ከታክስ በፊት 129 ቢሊዮን ብር ትርፍ ማግኘቱን አስታወቀ ይህና ሌሎች የቢዝነስ ዘገባዎችን ከፍታ በኋላ ደርሳችኋለሁ ወንደ ሰናፍ በስፖርት ዜናዎቻችን ሶስተኛ ቀኑን በያዘው የኢትዮጵያ ከ20 ዓመት በታች አትሌቲክስ ሻምፒዮን 12 የፍጻሜ ውድድሮች በዛሬ ሁለት ተከናወኑ ይህንን ጨምሮ ከሌሎች የስፖርት ዜናዎቹ ጋር ነጻ ነጫን ያለው ጠብቃችኋለሁ ዋና ዋና ዜናዎቹ እናስቀድማለሁ መልካም ጊዜ የኢትዮጵያ ፌደራል ፖሊስ ለፖሊሳዊ ትምህርት ከሶማሊያ ለመጡ የፖሊስ መኮኖች አቀባበል አደረጉ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ወደ ኢትዮጵያ ፖሊስ ዩኒቨርሲቲ የትምህርት ስድል በማግኘት ለመጡት የሶማሊያ ፖሊስ መኮንኖች የእንኳን ደናመጣቸው ምልክት አስተላልፈዋል ኮሚሽነር ጀነራሉ ባደረጉት ንግግርም የኢትዮጵያ ፖሊስ ዩኒቨርሲቲ ለረጅም ዘመናት ከሀገር አልፎ ላይ የጎረቤት ሀገራት የፖሊስ አመራሮችና አባሎችን በማሰማር ለቀጠናው ሰላምና ደህንነት ግንባታ የበኩሉን አስተዋጽኦ እያበረከተ እንደሚገኝ ገልጸዋል ከጎረቤት ሀገራት ጋር ተባብሮ መስራትና የፖሊስ ተቋማቱን በትምህርትና ስልጠና ማጠናከር ድንበር ተሻጋሪ ወንጀሎችን በጋራ ለመከላከል እንደሚያግዙም ተናግረዋል የኢትዮጵያ ፖሊስ ዩኒቨርሲቲ ለተለያዩ ሀገራት የፖሊስ አባሎች የትምህርት ድል በመስጠት ሲያስተምርና ሲያሰለጥን የቆየ ሲሆን በቅርቡም ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ከሶማሊያቻቸው ሜጀር ጀነራል አብዲ ሀሰን ማህመድ ጋር በኢትዮጵያ ፖሊስ ዩኒቨርሲቲ የሶማሊያ ወጣት ፖሊስ አማራዎች ትምህርትና ስልጠና እንዳያገኙ የሚያስችላቸውን ስምነት መፈራረማቸው ይታወሳል በስምነቱ መሰረትም ነው የኢትዮጵያ ፖሊስ ዩኒቨርሲቲ በመጀመሪያና በሁለተኛ ድግሪ በተለያዩ ትምህርት ፕሮግራሞች 38 የሶማሊያ ፖሊስ መኮንኖችን በ2015 የትምህርት ዘመን ለማስተማር የተቀበለው ባለፉት ስድስት ወራት የሳይበር ጥቃቶችን በመከላከል ሀገሪቱን 15 ቢሊዮን ብር ከሚገመት ኪሳራ መታደግ መቻሉን የኢንፎርሜሽን መረብ ደህነት አስተዳድር ገለጸ ዋና ዳይሬክተሩ ሰለሞን ሶካ የአስተዳደሩን የስድስት ወራት እቅድ አብዛጽ ማስመልክቶ ማብራሪያ ሰጥተዋል በ2015 ዓመት በጀት መጀመሪያ አጋማሽ በሀገራችን 2145 ሳይበር ጥቃቶች እና የጥቃት ሙከራዎች የተፈጸሙ ሲሆን ከነዚህ መካከል 2049 ምላሽ የሰጠባቸው የተቀሩት በሂደት ላይ እንዳሉ ጠቅሰዋል በመንፈቅ ዓመቱ የሳይበር ጥቃት ሙከራን የመመከት አፈጻጸም 95 ከ00 ማድረስ መቻሉን ጠቁመዋል የሳይበር ጥቃት ላማ የተደረጉ ተቋማት አብዛኞቹ ትኩረታቸውን ባንኮች እና ፋይናንስ ተቋማት ላይ ማድረጋቸውን የገለጹት ዋና ዳይሬክተሩ የጸጥታና ደህንነት ተቋማት የሚዲያ ተቋማት ቁልፍ የመንግስት ተቋማት ሚኒስቴር መስሪያ ቤቶች የክልል ቢሮዎች የህክምናና ከፍተኛ ትምህርት ተቋማት የጥቃት ኢላማዎች ነበሩ ነው ያሉት እነዚህ የጥቃት ሙከራዎች መክሸፋቸውን የገለጹት ዋና ዳይሬክተሩ ጥቃቶቹ ቢደርሱ ኖሮም በግለሰቦች በተቋማትና በአገር ደረጃ ሊያመጡት የሚችሉት ኢኮኖሚያዊ ፖለቲካዊ ዲፕሎማሲያዊና ስነ ልቦናዊ ኪሳራ ከፍተኛ ይሆን እንደነበር አብረ አርሰዋል የኢትዮጵያ ቀይ መስቀል ማህበርና አለም አቀፍ ቀይ መስቀል ኮሚቴ የ212 ሚሊዮን ብር ድጋፍ ስምነት ፍራራሙ ስምነቱን የፈረሙት የኢትዮጵያ ቀይ መስቀል ማህበር ዋና ፊ አቶ ጌታቸው ታአና ያለ አቀፍ ቀይ መስቀል ኮሚቴ ኢትዮጵያ ሉክ ሃላፊ ኒኮላስ ቮን አርከስ ናቸው የትብብር ስምነቱ ለግጭት ተጋላጭ በሆኑ አካባቢዎች በተለይም በትግራይ አማራ አፋር ኦሮሚያ ና ቤንሻ ጉልጉምዝ የሰብዊ ድጋፎችን በተደራጀ መንገድ ተደራሽ ለማድረግ ያለም ነው በዚህ መሰረት እንደ ርፒያን በ2023 በጀት ዓመት 212 ብር በጥሬ ገንዘብ እንዲሁም 44 ሚሊዮን ብር ባይነስ ለማህበሩ ድጋፍ ይደረግለታል ተብለዋል ኢትዮጵያ ቀመስቀል ማህበሩ ዋና ጻፊ ጌታቸው እንደተናገሩት ትትብብሩ ማህበሩን ሁለት ተና አይቀም ለመገንባት የማስተራዎች ለማገዝና በግጭት የተጎዱ ሰዎች ለማቋቋም የተጀመረ ስራ ያጠናክራል ብለዋል ዓለም አቀፍ ቀመስቀል ኮሚቴ ኢትዮጵያ ሉካ ላፊ ኒኮላስ ፎን በኩላቸው ወኩላቸው በአደጋ ባደጋ ጊዜ ሰብዊ ድጋፎችን መላሽ ለመስጠት የማይተካሚና እንዳለ አስረድተዋል የስፔን ጠቅላይ ሚኒስትር ወደ ሞሮኮ አቀን ነው ጠቅላይ ሚኒስትር ፔድሮ ሳንቼዝ ሞሮኮ ሲደርሱ በሞሮኮቻቸው አዚዝ አካኑቹ አቀባበል ተደርጎላቸዋል የሁለቱ ሀገራት መሪዎች በሞሮኮ ራባት በኢኮኖሚ ጉዳዮች ላይ ለምከር የሚያስችል መድረክ ላይ ነው የተገናኙት የጠቅላይ ሚኒስትሩ ወደ ሰሜን አሜሪካ ያደረጉት ጉዞ በሀገራቱ መካከል ያለውን ዲፕሎማሲ ቆስ ባለፈም ባለፈው ዓመት ከተፈታ በኋላ ግኙነታቸው ለማሻሻል ያለም ነው በመድረኩ የጋራ ገቦችን በሁለቱ ሀገራት መካከል ያለውን ግንነት ይበልጥ የምናጠናክርበት በመተማመን ላይ የተመሰረተ እንዲሁም በማድረግ ወንንተና ያቅ መፍጠር መሆኑን የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼዝ መናገራቸውን አፍሪካ ኒውስ ዘግቧል በኢቲቪ 57 በአጀንዳነት ወደምንመለከተው ጉዳይ እናልፋለን አብራችሁ ነው በሀገር አቀፍ ደረጃ ለሚስተዋሉ ቁርሻዎችና መገፋፋቶች መፍትሄ ለማምጣት የሽግግር ፍት አስፈላጊ መሆኑ ተገለጸ ብሔራዊ የሽግግር ፖሊሲ ለመቅረጽ እየተሰራ መሆኑም ተገልጿል ፖሊሱን የሚያዘጋጀው የባለሙያዎች ቡድን አሁን ላይ እየተሰሩ ባሉ ስራዎች ዙሪያ ለጋዜጠኞችም ገለጽ አድርገዋል ወደ ሰናፍ ወርቅ ተጨማሪ አለው ሀገራት ከእርስ በርስ ጦርነት ግጭትና አምባገነን ስርዓቶች ሲላቀቁ ሽግግራቸው ውጤታማ እንዲሆንና ዘላቂ ሰላም እንዲገነባ በማሰብ የሽግግር ፍትህን ተግባራዊ ያደርጋሉ ታዲያ ኢትዮጵያም ይህንን ለመተግበር የሚያስችል የሽግግር ፍትህ ፖሊሲን ለመቅረጽ እንቅስቃሴ ጀምራለች ለዚህም እንዲረዳ በፍትህ ሚኒስቴር በኩል ፖሊሲውን የማዘጋጀትና የመምራት ኃላፊነት የተጣለበት ገለልተኛ የሽግግር ፍትህ ፖሊሲ ዝግጅት ቡድን ተቋቁሞ ቡድኑም በቀጣይ ለሚደረጉ ውይይቶች ግብአት ለመሰብሰብ የሚያግዝ መነሻ ሀሳቦችን የያዘ ሰነድ አዘጋጅቶ አቅርቧል የዚህ የባለሙያዎች ቡድን አባል የሆኑት ዶክተር ማርሸት ታደሰ ለጋዜጠኞች በሰጡት ገለጻ እንዳሉት በሀገራችን ለተደራረቡ ችግሮች የሽግግር ጊዜ ፍትህ አስፈላጊ ነው ከመቼውም ጊዜ በላይ የተለያዩ ጉዳዮችና እሁነቶች ሁነቶች ሁኔታዎች እንደሚያሳዩት በሀገራችን የሽግግር ፍትህ አስፈላጊ ነው ለተደራረቡት ቁርሾች በደሎች መገፋፋቶች ችግሮቻችን ጉል የሰብአዊ መብት ሰቶች አንድ መድኃኒት ነው ስለዚህ በተገቢው መንገድ ቀይሶ በተገቢው መንገድ ቀርጾ የሀገርን ችግር የሀገርን የተደራረበ ጉሌ ሰብዊ መብጥሰት በተለያየ ጊዜ የሚከሰተውን ተደጋጋሚ መጠነ ሰፊ ግጭት የማስቆሚያ መንገዱ ብቸኛው ባይባልም አንዱ የሽግግር ፍትህ ነው ስለዚህ ሽግግር ፍትህ ለሀገራችን ያስፈልጋታል ባለሙያዎቹ እንደሚሉት የሽግግር ፍትህ የተለያዩ ጉዳዮችን የያዘ ነው ሂደቱ በዋናነት ተጠያቂነትን እንዲያሰፍን እውነትን እንዲያፈላልግ ማካካሻ እንዲኖር የህግና ፍትህ ተቋማት ለውጥ እንዲኖርና ምህረት የሚባሉ ሳቢዎችን የሚይዝ ነው ታዲያ በቀጣይነት የሚዘጋጀው የሽግግር ፍትህ ፖሊሲ በሰሜን ኢትዮጵያ ከተከሰተው ጦርነት ጋር ብቻ የተገናኘ ነው የሚለው በጋዜጠኞች ለባለሙያዎቹ ቡድን የቀረበ ጥያቄ ሲሆን የባለሙያዎቹ ቡድን አባል የሆኑት አቶ አዲስ ጌትነት እንደሚሉት ይህንን ብቻ የሚመለከት ሳይሆን ሀገር አቀፍ ነው እንደ ሀገርም ችግሮቹ መጠነ ሰፊ ይዘት ያላቸው ሀገራዊ አውድ ያላቸው በመሆኑ በተለያየ ሀገራችን ክፍል እየተፈጸሙ ያሉ በመሆኑ ለነዚህ ልባት መስጠት በሚችል መልኩ ሀገር አቀፍ ብሔራዊ ይዘት ያለው የሽግግር ፍትህ ፖሊሲ ነው የሚቀረጸው ስለዚህ የሽግር ፍትህ ሂደት ሲባል አንድን አካባቢ ብቻ የማከለ ሳይሆን እንደ ሀገር ተግባራዊ የሚደረግ ነው ነው ዶክተር ማርሸት ታደሰ እንደሚሉት ደግሞ በቀጣይ ለፖሊሲው ግብአት የሚሆኑ ሀሳቦችን ለመሰብሰብ የሚያስችል ምክክርን ከተለያዩ አካላት ጋር ለማካሄድ በላይ ቦታዎች በተለያዩ መስፈርቶች ተመርጠዋል አገር አቀፍ ውይይቱም በየካቲቶር ይጀመራል የባለሙያዎቹ ቡድን ይፋ ያደረገው በኢትዮጵያ የሽግግር ፍትህ የፖሊሲ አቅጣጫ ሰነድ አንኳር ውሳኔን የሚሹ ጉዳዮችን የያዘ ነው ቀዳሚው የሽግግር ፍትሁ ከመችጀመር የሚለው ነው ባለሙያዎቹ ሊወስኑት በሳይንስ በሪሰርችን ቢሆን አመላካች ሀሳብ ይዘው ሊመጡባቸው ማይችሉ ሁለት ወይም ሶስት ፅንሰ ሀሳቦች ተካተዋል በሰነዱ አንደኛው የሽግግር ፍትህ ትግበራው ከየትኛው የኢትዮጵያ ታሪክ ይጀምር ነው የትኛው ቁስላችን ነው ዛሬና ትናንታችንን ዛሬና ነጋችንን ያበላሸው ስለዚህ ሽግግር ፍትህ ሊፈታው ተገቢው መፍትሄ ሊሰጠው የሚገባው በየትኛው ጊዜ የተፈጸመው ቁርሾ በደል የሰብዊ መብጥሰት ነው የሚለውን በተመለከተ ውሳኔ የሚሻ ሀሳብ በሚል አምስት ስድስት የሚሆኑ አማራጮችን ጊዜዎችን አካቶ አቅርበዋል ማለት ከዚህ በተጨማሪ ሌላኛው ውሳኔን የሚሻ ተብሎ የተቀመጠው ጉዳይ ባህላዊና ሀገር በቀል እሴቶች በሂደቱ ምን ሚና ይኑራቸው የሚለው ነው ሁለተኛው አንኳር ውሳኔ የሚሻው ጉዳይ ሀገሩ ብዙ ባህል ወግ ያለው ሀገር ነው ምን ሚና ይኑራቸው እነዚህ በየአካባቢው ምናጣቸው ሀገሩን በአንድም በሌላም መልኩ ሲያግዙ ሲረዱ የመጡ ባህላዊ የግጭት አፈታት ስልቶች ዘዴዎች እሴቶች በሽግግር ፍትህ ሂደቱ ምን ሚና ይኑራቸው ኢትዮጵያኖች ወጉን ባህሉን ሴቱን የሚተገብሩ አባቶች ሀሳብ ሰጥተው በፖሊሲ ማዕቀፉ ሊካተት የሚገባው ተብሎ የተካተተ ነው በቀጣይ በተለያዩ ምዕራፎች ውስጥ አልፎ በአገር አቀፍ ደረጃ የሚዘጋጀው የሽግግር ፍትህ ፖሊሲ ሀገሪቱን ከተለያዩ አለመግባባቶችና ቁርሾች አላቆ ዘላቂ ሰላም የሰፈነባት እንድትሆን ያግዛል የሚል ተስፋ በባለሙያዎቹ ተጥሎበታል እዚህ ጉዳይ ላይ እንቆያለን ተመልካቾቻችን እንግዳ ጋብዘናል እንግዳችን ዶክተር ማርሸ ታደሰ የሽግግር ፍትህ የፖሊሲ ዝግጅት ባለሙያዎች ቡድን አባል ናቸው ከሳቸው ጋር ነው የምንቆየው በጣም አመሰግናለሁ ዶክተር እኔም አመሰግናለሁ ስለጋብዛቸው መልካም እንግዲህ ቀደም ሲል ያየነው ዜና አለ የዚህ የፍትህ የሽግግር ፍትህ የፖሊሲ ዝግጅት ላይ ነው ያለው ዛሬ ማብራሪያ የሰጣችሁበት ሰነዱ አጠቃላይ ዝግጅቱ ምን ይመስላል ማን ነው አዘጋጆቹ እና ማን ናቸው ስብስቦቹ ያለፋችሁበት ምዕራፍ ምን ይመስላል ከሚለው እንጀምር አመሰግናለሁ አንተነ በድጋሜ እንግዲህ ዛሬ ማብራሪያ የተሰጠበት ሰነድ የሽግግር ፍትህ የፖሊሲ ማዕቀፍ አማራጮች በሚል የካቲት አካባቢ ታሳስ ላይ ይፋ የተደረገ ሰነድ ነው በፍትህ ሚኒስቴር የተለያዩ ሶሻል ሚዲያዎች እና በሌሎች ስልቶች ይፋ የተደረገ ነው ለውይይት መነሻነት የተዘጋጀ ሰነድ ነው ሰነዱ ለማዘጋጀት በዋናነት ሁለት ምዕራፎች ነበሩት አንደኛው ፍትህ ሚኒስቴር ባዋቀረው እና በአቋቋመው የባለሙያዎች ሙድን የተደረገ ጥናት ነው በተለያዩ የሽግግር ፍትህ ሀሳቦች ላይ ጥናት ተደርጎ የሽግግር ፍትህ በሀገራችን አስፈላጊ የሚያደርጋቸው አመላካች ጉዳዮች የፖሊሲ ዝግጅቱንም አስፈላጊ የሚያደረጉ የተለያዩ ሀሳቦች በሰነዱ እንደ ምክር ሀሳብ ተነስተው ለፍትህ ሚኒስተር ቀርቧል ማለት ነው ሁለተኛው ምዕራፍ አሁን ዛሬ መግለጫ የተሰጠበት እና ማብራሪያ የተሰጠበት የሽግግር ፍትህ የፖሊሲ ማዕቀፍ አማራጮች በሚል ታሳስ ላይ ይፋ የተደረገው ለህዝብ ነው ማለት ነው በጥናቱ ላይ መሰረት ተደርጎ የተዘጋጀ ሰነድ ነው ይሄ ሰነድ በዋናነት ሁለት ክፍሎች ያሉት በክፍል አንዱ የሽግግር ፍት ታሪካዊ ዳራን የሚዳስስ አለም አቀፍ ተሞክሮዎችን የሚያነሳ በክፍል ሁለቱ ደግሞ በሀገራችን የተለያዩ የሽግግር ፍትህ አማራጮችን ለመክር ሀሳብ መነሻነት ብቻ እነዚህ አማራጮች ኤግዞስቲቭ አይደሉም ሌሎች አማራጮች በኢትዮጵያኖች በሌሎች ሊነሱና ጠቃሚ ሆነው ከታዩ ሊካተቱ የሚችሉ ናቸው እንደ ማንኛውም ውይይት መነሻ ሀሳብ ሰነድ ስለሚያስፈልግ ለውይይቱ መነሻነት የተዘጋጀ ነው በክፍል ሁለት የተለያዩ መነሻ ሀሳቦች እንደ አማራጭ የተለያዩ የሽግግር ፍት አማራጮችን ክስን ማካካሻን ተቋማዊ ለውጭንና ምህረትን መሰረት ያደረጉ እውነት ማፈላለግን መሰረት ያደረጉ የተለያዩ አማራጮች በማን እንዴት መቼ ይፈጸሙ የሚለውንም አካቶ በክፍል ሁለት ተካቷል ማለት ነው በክፍል ሶስት ይሄ ሰነድ እና የሚቀጥለው የሽግግር ፍትህ ፖሊሲ የሚመራበትን መርሆችና የአደረጃጀት ሁኔታዎችን የሚደነግግ ጉዳይ ነው ማለት ነው ስለዚህ ይሄ የባለሙያዎች ቡድን ይፋ ያደረገው ሰነድ በዋናነት ለሚዘጋጀው ፖሊሲ እና ለሚደረገው ምክር ሀሳብ እንደ መነሻነት የሚያገለግል ነው የፖሊሲ ዝግጅቱ በዋናነት ሶስት ምዕራፎች ይኖሩታል ማለት ነው አንደኛው የቅድመ ፖሊሲ ዝግጅት ነው ሁለተኛው ረቂቅ ፖሊሲ ማዘጋጀት ነው ሶስተኛው ምዕራፍና የመጨረሻው የተዘጋጀው ረቂቅ ላይ የተለያዩ ውይይቶችን እና ግብአቶችን ሰብስቦ ለሚመለከተው የሚኒስትር መስሪያ ቤት ማስረከብ ይሆናል ማለት ነው እና በዚህ ጉዳይ ላይ የነበረ ግልጽነት እና ተመሳሳይ ሀሳብ የተዛቡ አረዳዶችና አዘጋገቦች እንዳይኖሩ ዛሬ መግለጫ መግለጫ እንደ መነሻ እና መጀመሪያ ሊሰጥ የተቻለው ማለት ነው ያ ምናልባት ዶክተር ማርሸት ለምን አስፈለገ የሚል ጥያቄ ውስጥ ያለ ለምሳሌ አንደኛ አዲስ ነው ምንድነው ትራንዲሽናል ነው ምን አስፈለገ እስካሁን ምንድነው ያለው ፍትህ ስርዓታችን ላይ ምን ስለታየ ነው ሽግግር የሚባል ሀሳብ ሊጨምርበት የተፈለገ በጣም መሰረታዊ ጉዳይ ነው ያነሳው እንዳልኩት በዚኛው በተጋራው ይፋ በተደረገው ሰነድም በጥናቱም የተመላከተው አብሶ በዚኛው ሰነድ ክፍል አንድ ከታሪካዊ ዳራው ባሻገር የሽግግር ፍትህ አስፈላጊነት በሀገራችን የሚል አንድ አለ አለማለ ነው የተካተተ እንግዲህ እንደሚታወቀው አገራችን በተለያዩ ጊዜ የተለያዩ አይነት ባህሪ ያላቸው ሽግግሮችን አካሄዳለች በእነዚህ የሽግግር ወቅቶች ያለፉትን ጉለቶች በደሎች መጠነ ሰፊ የሰብአዊ መብት ሰቶች እና ሌሎች ኢፍታዊነትን ለመዳሰስ የተደረጉ ሙከራዎችና ልምምዶች ነበሩን የራሳቸው አስተዋጽኦም የራሳቸው ያበረከቱት ፋይዳ ቢኖርም በዋናነት ግን እነዚህ ልምምዶችና ሙከራዎች ሀገራችንን በእውነት በፍትህና በእርቅ ላይ የተመሰረተች እና ዘላቂ ሰላም ያለባት ለማድረግ አላስቻሉም ማለት ነው ማለት የሚጠበቅባቸውን አስተዋጽኦ ሊያበረክቱ አልቻሉም እነዚህ ልምምዶችና ሙከራዎች በጥናቱም እንደተመለከተው የነዚህ የተለያዩ ልምምዶችና ሙከራዎች የታሰበውን አላማና ግብ አለማሳካት አንደኛው ምክንያት በተቀናጀና በተዋሃደ በሚመጋገብ መልኩ በፖሊሲ ማዕቀፍ ተምርተው አለመተግበራቸው ነው አንደኛው ላለመሳ አላማቸው ላለማሳካታቸው ምክንያት ሊጠቀስ የሚችለው ከዚህ በመነሳት ሀገራችን አሁን ካለችበት አውድና ሁኔታዎች እንዲሁም የተለያዩ ምክር ሀሳቦች ለምሳሌ የጋራ ምርመራ ሪፖርት ቀርቧል በኢትዮጵያ ሰብዊ መብት ኮሚሽን እና በተባበሩት መንግስታት የሰብዊ መከፍተኛ ከፍተኛ ጽፈት ቤት አንዱ ምክር ሀሳብ ኢትዮጵያ ችግሮቿን ለመፍታት አብሶ ከሰሜኑ ጦርነት ጋር በተያያዘ ሁሉን አቀፍና የተዋደ የሽግግር ፍትህ ስራ ላይ መዋል የሚገባ በቅርቡ የተፈረመውም የሰላም ስምምነት የሽግግር ፍትህን ተጠቅሞ የተፈጸሙ ጉልሰባዊ መብጥሰቶችን መፍታት ተገቢውን መፍትሄ መስጠት ያስፈልጋል የሚል አመልካችና የሽግግር ፍትህ አስፈላጊነትን ያጎሉ ጉዳዮች ናቸው ማለት ነው ከዚህ በላይ ግን ቅድም እንዳልኩት ሀገራችን የተለያዩ የሽግግር ሁኔታዎችና አውዶች ውስጥ ብታልፍም ያለፉትን በደሎች ቁርሾዎች ከፍተኛ የሰብአዊ መብት ጥሰቶች በቂና ተገቢ የሆነ ምላሽ ሰጥታ ዘላቂ ሰላምን አንጥታ ዲሞክራሲያዊ ሽግግር ማድረግ አልቻለችም ከዚህም በዘለለ የበደሎቹ የጉለቶቹ የመከፋፈሎቹ የጥሰቶቹ አለመፈታት ለተደጋጋሚና ተደራራቢ ግጭቶች እንደ ቤንዚልና ከፍተኛ አስተዋጽኦ ሲያገለግል የቆየ ነው ማለት ነው ስለዚህ ምናልባት ይሄ መነሻ ሆኖ ነው አሁን የሽግግር ፍልት ሂደቱ ላይ ለምሳሌ በሰሜኑ የሀገሪቱ ክፍል የተካሄደው የነበረው ይሄ ግጭት አለ አሁን ላይ ቆሟል እና ከነበረው ጦርነት አንፃር የሰላም ስምነቱ ጋር ብቻ የሚመለከቱ አንድ ክፍል አለ ለምሳሌ ሲብራሩ ከነበሩት ነገር በዚህ ፖሊሲው ሁሉን አቀፍ እንዲሆን ለምሳሌ ላይ ብቻ አለ ያሉ ግጭቶች እዛም ዚ ቅድም ያሉት ነገር አለ በደንብ ሽግግር ላይ ስላልተሰራበት ተደጋጋሚ የሆነ የሚነሱ የሃይማኖትም የብሄርም የፖለቲካም የአመለካከትም ጥላቻዎች አሉ ከዛ ወደ ግጭት ያምራል ከዛ ወደ ሀገር ትርምስ ያምራል እነዚህ ነገሮች አንደኛው ሰሜኑን ብቻ ነው ፎከስ የሚያደረገው ወይምስ ደግሞ ሌሎችንም በማቀፍነት ይዛል እዚህ ጋር አንተና አንድ ግልጽ ሊሆን የሚገባው ጉዳይ ይሄ የሽግግር ፍትህ ፖሊሲን ለማዘጋጀት የሚደረግ ስራ ነው ማለት ነው የተጋራው ሰነድም የሽግግር ፍት ረቂቅ ዶክመንት ሳይሆን ለውይይት ለምክክር መነሻ የሚሆን ሰነድ ሁለተኛው ስለዚህ እነማ ይወያዩ ማለት ነው ተሳታፊ እሱንም እጠቅሳለው የሽግግር ፍትህ ፖሊሲውም እንደገና የተጋራውም ሰነድ ከሰሜኑ ጦርነት ጋር ብቻ የሚገናኝ አይደለም የሚዘጋጀው ሰነድ አንድ ክፍል አለው ማለት ሳይሆን የምችለው የሽግግር ፖሊሲውም ይሁን እነዚህም ሰነድ እየተዘጋጁ ያሉት ብሔራዊና ሀገር አቀፍ ጉዳዮችን ለመፍታት እንጂ ከሰሜኑ ጦርነት ጋር ብቻ የሚገናኝ አይደለም ለምን በጥናቱም እንደተመላከተው የዚች ሀገር ችግርና ያለንበት ሁኔታ ከጦርነቱም በፊት ከጦርነቱም በኋላ ያሉ አመልካች ጉዳዮች ቁስሎች በደሎች በአግባቡ መፍታት መዳሰስ አለብን ሀገሩን ለማሻገር በፍትህ በእውነትና በእርቅ ላይ ተመስርቶ ማለት ነው ሁለተኛ ከማጋየት ምክክር ይደረጋል የሚለውን በተመለከተ የተጋራው ሰነድ ለውይይቱ መነሻ የሚሆን ሀሳብ ለማሰባሰብ ለማደርጀት ለማጠንከር ነው ስለዚህ ፍኖተ ካርታ አዘጋጅተናል እንደ ባለሙያ ቡድን ይህ ፍኖተ ከማጋ መቼ የት ምክክር ይደረጋል እንዴት ይደረጋል የሚለውንም በቂ ደረጃ የሚመልስ ነው ማለት ነው አንተነ ጋር ግልጽ መሆን የሚያስፈልገው የሽግግር ፖሊሲ የዝግጅት ሂደት ከሌላ ፖሊሲ ይለያል ለምን አንዱ የሽግግር ፍትህ ፖሊሲ ውጤታማነትን የሚወስነው ጉዳይ አካታች አሳታፊ በሆነ ሂደት ሽግግር ፍትህ ፖሊሲውን መቅረጽ ያስፈልጋል ማለት ነው ስለዚህ ባህላዊ ፍትህ ስርዓታችን ይካተትበታል ለህዝብ እንደ ሀሳብ ቀርበዋል ህዝብ ሀሳብ ሰጥቶበት አስተያየት ሰጥቶበት የሚካተተው የሽግግር ፍትህ አቅጣጫና ስልት ከባህራዊ የግጭት አፈታተስ ሴቶች ጋር እንዴት ተዋህዶ እንጠቀምበታለን የሚለውንም የሚፈታ ይሆናል ማለት ነው ከማጋ የሚለው ጋር አጽኖት ለመስጠት የሽግግር ፍትህ ውጤታማ እንዲሆን አካታት አሳታፊ ከመሆኑም ባሻገር ግልጽና ነጻ መሆን አለበት ማለት ነው ዛሬም የተደረገው ገለጻ እና ማብራሪያ ዶክመንቱ እንግዲህ እንዳልኩት አሳስነው ለህዝብ ይፋ የተደረገው በዚህ ጉዳይ ላይ ግልጽነት መዛነፎች እንዳይፈጠሩም ለማድረግ ከእንግዲህ ከከወዲው ስራ መስራት ያስፈልጋል በሚል ነው ማለት ነው የተደረገው ማብራሪያ አንተነ በጣም ነው ማመሰግነው ዶክተር ማርሸት ታደሰ የሽግግር ፍትህ ፖሊሲ ዝግጅት ባለሙያዎች ቡድን አባል እንግዲህ ውይይቶች ሲደረጉ ደግሞ መልሰን ተገናኝተን ይሄን ጉዳይ ምናብላለ ይሆናል ብዬ ተስፋ አደርጋለሁ እኔም በጣም ነው ማመሰግነው ጋር በዛችሁኝ አመሰግናለሁ ስራ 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 አሁን ግን ስራ ጨራርሰናል ባታ ወስደን መቅሰሳችን እናጣጥማለን ደብዘዝ ፈዘዝ ያለውን ድባብ ለመቀየርና አስደሳች ለማድረግ ደግሞ ፋንታ አለ ከጊዜ ኩል ተጉዘው በፈጣን ቴክኖሎጂ ታግዘው ግንኙነቶ ሳይወሰን የሥራ እንቅስቃሴውን ሳይገድቡ ዘና ብለው በነፃነት የሚጠቀሙበት ፕሪሚየም ያልተገደበ የሞባይል ጥቅል አገልግሎት ፕሪሚየም ያልተገደበ ሞባይል ፍላጎትን ያሟላል አገልግሎት ተመጣጣኝ ዋጋ አገልግሎቱን በማየት ሆቴል ወይም በቴሌብር ሞባይል መተግበሪያ በኢትዮ ገበታ ወይም አቅራቢያው በሚገኝ የኢትዮ ቴሌኮም ሽያጭ በቀላሉ በመግዛት የቅናሹ ተጠቃሚ ሆኑ ኢትዮ ቴሌኮም ለደንበኞቹ ምንጊዜ ማርኪና ምቹ ኢትዮ ቴሌኮም ያለሁበት ስኬት የትጋትና የመታተር ውጤት ነው ከሁሉም በላይ ደግሞ በራሴ አቅም እምነት እንዲኖረኝ ያደረጉኝ የወሰንኳቸው በልህ ውሳኔዎች ናቸው ለትምህርትና ለውቀት ትልቅ ቦታ መስጠቴ ሌት ተቀን ሳልሰለች በርትቼ እየሠራው ቤት መቀለሴ እንዲሁም ገንዘቤን በትክክለኛው ቦታ መዋሌ ዛሬም እንደ ትላንቱ ያለምንም ቅድመ ሁኔታ ከአያት በገዛሁት ቤት ሌሎች ሕልሞቼን ለማሳካት ቈርጫለሁ አዎ ይህ የብልሆች የኢንቨስትመንት መርጫ ነው በ60 የረጅም ጊዜ አከፋፈል ቤት ገዝተው ከቤትም ባለፈ ሌሎች ህልሞቾን እውን ያድርጉበት ለበለጠ መረጃ ይደውሉልን ወይም በአቅራቢያው የሚገኙ የሽያጭ ቢሮዎቻችንን ይጎብኙ ህልሞን ቤት ይስጡት አያት ዞሮ መግቢያይ! ከኢትዮጵያ ቴሌቪዥን ቲቪ 57 ይቀጥላል በተከታታይ የቢዝነስ ላይ ስፖርት ዘገባዎች ወደ እናንተ ከኔ ጋር ሁለት ላይ ምን መልሰን እንገናኛለን